መምህር እንደዚሁም የህግ ባለሙያ ነው ዶክተር ሲሳይ ከዛም በተጨማሪ የኢትዮጵያ ደራሲያን ማህበር የቦርድ አመራር ውስጥ ነው ያለው ደራሲ ነው የተለያዩ መጽሐፍ ታሪካዊ መጽሐፍትንም እንደዚሁ የደረሰ ነው በከጋንጻር አሁን የወጣው የተጨማሪ ሴት ታክስ በመጽሐፍት ላይ የተጣለውን ጉዳይ ተመለከተ የራሱንም መልከታ ታሪካዊ ዳራውንም ነው የገለጸልን ጅጋርጌ አመሰግናለሁ እንደ ወደ ዓለማየው አለም ከመጣት የፊት ወደ ጋሽ ጌታቸው ተመልሼ ልምጣና እንግዲህ መጽሐፍት ያው ለባብዛኛው እንግዲህ ለህፃናት ለልጆች ለወጣቶች ነው አምሮን በማሳደግ በማስተማር ሀገርን በመገንባት ትውልድ ላይ የሚሰራው ልጆች ላይ ነውና ያው ከ18 አመት በታች ላሉ ልጆች ላይ ደግሞ እንደዚህ አይነት ተጨማሪ ሴት ታክሶችን በአምሮ ላይ እንደመጣል ይቆጠራልና በቀደም በውይይቱ ላይ መከክር ውይይት ነበር መከክር ጉባኤ ነበር እዛ ላይ ሲነሱ ነበርና ዞሮ ዞሮ ያው ወላጆች ላይም አጠቃላይ ደግሞ አገር ላይም ነው ማነብ ትውልድ ከመጣ ከዛ ጋር ግን ደግሞ ተያይዞ አሁን ዘመኑ የዲጂታል ዘመን ነው መጽሐፍትን እኛም አልተሸጋገርንም ወደ ዲጂታሉ እንዲሁ ይሄ ሃርድ ኮፒው ላይ ነው ሙጭጭ ያለው ዓለም እኮ ወደዛ እየተሸጋገረ ነው እንደዚህ የሚሉ አስተያየቶችም ከዚህ ማህበራዊ ተስስር ገጾች ላይ ያነበብኩ ነውና ደራሲያን ማህበርም ወደዛ የመጽሐፍት ህትመትን ወደ ዲጂታል ማድረግ ይተበቃል ኦንላይን ነው አሁን የትም ዓለም ላይ ተቀምጦ ያንድን ደራሲ ስራ ለማንበብ ለመግዛት የሚችልበት ፕላትፎርም ወይም ደግሞ አመቺ ሁኔታ ተፈጥሯል የሚሉም ስላሉ ከዚህ አንጻር ምን ትላለ? ምጥራ መልክታት ስራተ መንግስታት የማይወዱት አንዱ ነገር ምንድነው ወደ ኋላ ሄደ ያ ስራት ቆጥሩ ነው ስትል አይወዱም ደስተኛ አይሆንም የትኛውም ስራተ ማህበር እንጂ እንደ ወደ ኋላ ሄደን እንደው የቀዳማዊ ኃይለ ሥላሴ ወርቃማ የሚባለው ዘመን ይቅር እነዚህ ያገኘናቸው መጻሕፍት እንዲሁ ታሪክም ለማስታወስ ስለሆነ ግረ መንገድማ መስከን ስላለብን ነው ከፖለቲካ አጣጣዎች አብዛኞቹ የኢህአዴግ ስራ አስፈጻሚ ወይንም ደግሞ ለስራቱ ቅርብ የነበሩ ሰዎች ሁለቱም በመሳሌ ላሳ አንደኛው አቶ ካሳ ናቸው ካሳ ጥንክሹ ታደሰ ካሳ ሁለተኛው አቶ ህላዊ ዮሴፍ ናቸው ገጣሚ እነዚህን ሰዎች ባገኘኋቸው መድረክ ሁሉ አረባካችሁ ጻፉ ስል ለታዩ ይችላልላችሁ መግቢያው ላይ ጌታቸው የሚባል እየጨቀጨቀን ደራሲዎች ናችሁ ብሎ አጻፉ ሁለቱም ላይ ታገኛላችሁ ለሁለቱም መጻፍ ብለብ ጽፍ ያለው ያማክራሉ ብሶታችንን በቀላሉ ይሰማሉ በራቸው ክፍት ነው ሌላው ይቅርና እና ወኔ ፖለቲካ ጉዳይ አይደለም ከፖለቲካ ውጭ በሆነ አመለካከት ነው የአማራው ድርጅት ምንድነው በአዴን አይደለም የሚባለው በአዴን 30ኛ አመቱን ሲያከብር በአዴን ይሄድን ነው ወይም ሁለቱንም ነው ያከበሩት ይሄድን ነበር ከይሄድን ወደ በአዴን አዎ ይሄድ በአዴን ነው የሚለው ራሱ በአሉ ላይ ሲያከብሩ 30ኛውን አመት ለኢትዮጵያ ደራሲያን ማህበር አንድ ጥያቄ መጣ በዚህ ጉባኤያችን ላይ በተለይ ጫካ ያለን የጻፍናቸው ግጥሞች ሂስ እንድታረጉልን በበዓላችን ላይ ብለው ጥያቄ አቀረቡ በኦፊሻል ከዛ አቶ ህላዌ ይደውሉልኝና ጌታቸው ደብዳቤ ጽፈናል ቢቻል አንተ ራስህ ደግሞ እንደው አንዱ መጽሐፍ ብትወስድ ብለው 73 የምትል የ73 ግጥሞች እነ መዝሙር ፈንቴ እነ ታደሰ ካሳ እነ ህላዌ ዮሴፍ ያሉበት 73 ትንሽ መጽሐፍ ነች እሷን አንተ ብትነትንልን ደስ ይለናል ሂስ ብታቀርብልን ጉባኤያችን ላይ አሉ የሚገርማችሁ ተዘጋጅተን በደስታ እንቀበላለን ብለን ሄደን አቅርበን በሙሉ ጉባኤተኛ እንግዲህ እንደሚመስልን ካቶ መለስ በስተቀር ሁሉም አሉ አድንቀው አመስግነው ለደራሲያን ማህበር ያላቸውን አክብሮት ገልጸው ድጋፍ ተደርጎልናል በብዙ መልኩ ማለት ድጋፍ ተደረገልን ስል የፖለቲካ ድጋፍ ሳይሆን አትሊስ ለምንጠይቃቸው ጥያቄ በቅርብ ምላሽ እናገኝ ነበር አንዱ ምሳሌ ልጥቀስ ለምሳሌ ኢትዮጵያ ደራሲያን ማህበር በአጋጣሚ በኮምፒውተር እንዲደራጅ ብለን በወቅቱ
የቴክኖሎጂ ሚኒስትር አቶ ዶክተር በረከት ስምኦን ዶክተር ገብረ ማን ደብረጽዮን ዶክተር ገብረጽዮን ገብረ ሚካኤል ናቸው። እንግዲህ አሁን የፖለቲካ ጣጣ ይቀር ሜንሽን ማድረግ ስላለብን ነው። ግን ተጽዕኖ አይፈጥሩም ሲረዱ አሁን እነሱን የሚቃወም ሐሳብ ምናምን ደራሲ አባሉ ኖ ኖ ኖ ኖ በፍጹም በእውነት ለህሊና የለመናገር ሄድን። ኮምፒውተር እንፈልጋለን ምክንያቱም በሳቸው ስራ አለ አንድ የቴክኖሎጂ ምናምን ማዕከል የሚባል አው እንደዛ ነው ቴክኖሎጂ ግግር ዶክተር አብዮት የሚመራው ሄደን በሳይንስ በዛ በሳቸው ስራ አንድ እንትን ነበር ዶክተር አብዮት የሚመራውና ምንም አልከበደንም ሄደን እንዲ ነው ያስፈልገናል ኮምፒውተሮች እንደዚህ ለራሲያን ምክንያቱም የመንግስት ስራ ነው የሚመሩት ፖለቲካቸው ሌላ ጉዳይ ነው ስንል ከዶክተር አብዮት ጋር ተነጋግረው ጥያቄያቸው ይመለስ ጥያቄያቸው ብቻ አይደለም የቴክኒክ ድጋፍ ይሰጥ አስፈላጊው ነገር ተሟልቶ እንዲሰጣቸው አሉ። ምን ፈልገው ነው ከኛ ፖለቲከኛው ነው የሚል ነገር የለም እንትስ የለም የሚገርም ነገር ሰው ተልቆ ደሞ እኮ ደፋረን የጠየቅነው እኮ 50 ነው 50 ኮምፒውተር 50 ወንበር ዜሮክስ ማሽን ፋክስ ማሽን ምናምን ባስቸኳይ ይፈጸምላቸው ተብሎ አንድ ወንድማችን አለ አባላችን ሚካኤል የሚባል እሱ እንዲከታተል ተደርጎ መጡ ሊለኩ ኮምፒውተሮቹ የት እንደሚቀመጡ በአጋጣሚ ሲመጡ ቢሮአችን ያቻውን ላይብረሪ ያደረግናት 6 ኮምፒውተር ብቻ ነው የምትይዘው እኛ የተባልነው ይሄንን ነው እንግዲህ ምን ልናረግ ሌላ ክፍል አላችሁ ወይ የለንም በቃ ሷኑ ሰጣቸዋለን ብለው ኮምፒውተሮች ፒሲዎች ጠረጴዛው ተሰጥቷል ለኢትዮጵያ ድራሲያን ማህበር የፖለቲካ ኢንትረስት ላላቸው አይመስለኝም ምንም የሚፈልጉት ነገር የለም ከኛ ምንም ድጋፍም ደግሞ አይፈልጉም ከኛ ኢቭን በነገራችን ላይ 50ኛ አመት ስናከብር ድጋፍ ያደረጉልን አቶ በረከት ስምኦን የሁለት ምርጫ ወግ መጻፍ ሲያስመርቁኛ ሸራተን አልነበር ነው እንደውም ከሩቅ አይተው ያው የሳቸው ድርጅት ነው ይረዳነ ለገንዘብ ይሰጣ መቼም ደራሲያን ልመና አይችሉበትም እንደው ልመናቸውን ሰምተው ስለረዷቸው አመሰግናለሁ ብለው አልተነገረም ዛል ኔ ባለውበት ጉባኤ ላይ ምን ልነው ስርዓቶች አንድ ጊዜ ያከብራሉ ደራሲያንን ያከብራሉ ምክንያቱም ጥቅሙን ያቆታል አሁን ወደ አንተ ልምጣና ዲጂታል ኢትዮጵያንን መሰረታለን አንዱ የሀገሪቱ መሪ ፖሊሲ ነው ጥሩ ነው ዲጂታል ኢትዮጵያን መመስረት በዲጂታል ቴክኖሎጂም ደግሞ መጽሐፍትን ማግኘት ጥሩ ምን ያህሉ ሰው ነው ዲጂታል መጽሐፍ ኮምፒውተር ላይ ቁጭ ብሎ 50 ገጽ መጽሐፍ ሲያነብ የሚሉ ሎጂክ ኢዝ ኢት ሎጂካል ባንዱ መጽሐፍ ላይ የጥበብ ጉባኤ በሚለው ላይ የወረቀት መጽሐፍትና በቴክኖሎጂ አሁን በሚላቸው በተነጻጻሪነት አሳይቻለሁ የታተመ መጽሐፍ ነው ምን ያህል ሰው ነው ቁጭ ብሎ አንደኛ አምሮን ሰብስቦ ሁለተኛ በቂ ፓወር አለ ነው እንዶ ኤሌክትሪክ ሶስተኛ እንደ መጽሐፍ ኢንቲሜሲ ግንኙነቱ ፍቅሩ ይፈጸማል ወይ እንዴ ብዙ ነገር እኮ መታየት አለበት የትኛው ሀገር ነው ትልቅ የምንላት አሜሪካና አውሮፓ በሰልፍ አይደል እንደ መጽሐፍ የሚሸጠው ቴክኖሎጂውን የሰጡን ሰዎች ምን ማለት ነው በቀላሉ አክሰስ ማድረግ ይችላል ምን ነው አክሰስ ማድረግ የምንችለው እና ይሄ ጉዳይ እኔ እንደው ትንሽ ጠንከር እንበልም ካል በትውልድ ላይ መፍረድ ነው እኔ ትምህርት ቤት እያለሁ አሜሪካ ሀገር በአምስት አመት ውስጥ አሜሪካ ከወረቀት ነጻ ትሆናለች የሚል እንግዲህ ስሜታውያን አመራሮች ዲክሌር አደረጉ በአምስት አመት ውስጥ አሜሪካ ከወረቀት አገልግሎት ነጻ ሆና በቴክኖሎጂ ነው በኋላ ተዚህ ለኛ ላይ ኢትዮጵያዊ ጓደኛዬ ስንጫወት አይደለም 5 አመት በ50 አመት ማድረክ ከቻሉ ድለኞች ናቸው ዛሬ የአሜሪካ ወላጆች ምን እንደሚል ታውቃላችሁ ስሎጋን ይዘውጣው back to the book ወደሚል ዘመቻ መጣ አዩታ ቴክኖሎጂው ማን እንደፈጠረላቸው አዩዋ የቴክኖሎጂውን እንትን መናቂ አይደለም ግን በሚሰራውን ስራ አዩት ስለዚህ ተጸጸቱ ስለዚህ ወላጆች back to the book ተባለ ሁለተኛ እኛ ሪሰርቻችንን በመንሰራበት ጊዜ ከፈለግነው ዌብሳይት ከፈለግነው
የተቋማት እንትን ውስጥ ገብተን ኮታ አድርገን ማለት እንችላለን። አሁን ግን ካልቸገረ በስተቀር ከዌብሳይት ላይ ሪሰርች አትሰራም። ከሰራ ደግሞ ኮት መታረከውን አስፈላጊ ሆኖ ከፕሮፌሰር ጋር መስማማት አለበት። እንጂኛ እንደተማርንበት ዘመን ከዚህኛው ዌብሳይት ይሄን አይቻልም። ቢቻል ከመጻሕፍት ካልተቻለ ደግሞ ኢቭን ከዌብሳይት ኮት የምታረከውን በዚህ በሰለጠነችዋ ዲጂታል ዓለም ፈጥራለኛም ከተየተረፈችዋ ስልጡን የምትባለው ሀገር እዚህ ደረጃ ላይ ምን ሆኖ ነውኛ? ልጆቻችን ኮ ቴክስ ማቴሪያል ማግኔት አልቻሉ። ሰሞኑን ሰምታችኋል ማቴሪያሎች ፕሮፎርማንስ አጥም ብለዋል። አንሰጥም እንደውም ቀስ ብሎ የሹልክት አይነት ነገር ሆኗል። አይቅርባችሁ አይሆንም አንሰጥም። አሁን ዛሬ ከአንድ ሰዓት በፊት አንድ ታላቅ ሰው መጽሐፍ ኮቴሽን ለንትል ለጀስ ለሰውሴጅ አይ አንሰጥምኛ የመጽሐፍ አንሰጥም አሉኝ ብለዋል። አሁን ስማቸው መጥቀስ ይችላል። ስለዚህ ይሄ ዲጂታል የሚባለው ነገር ምንድነው? እሱን እንኳን በደንብ ህዝቡ ውስጥ ሰርጿል ወይ? ምን ያህልስ የገጠር ሰው ነው ኮምፒውተር ያለው ይሄ አክሰስ ያለው ምን ያለው? እንዴት ነው ወዴት ነው ወደ ኋላ እንደገና ሪግሬት አድርገን ሪትሪት አድርገን እንመለስ እንዴ? ስለዚህ መታሰብ አለበት ልጆቻችንን። እርግጠኛ ነኝ በሞባይል ካሳደግን ሰባውያንን ሳይሆን ማሽኖች እንዳይሆኑ ስጋት አለ። ይሄ ነው ሞባይላውያን ሰባውያን አይ ጥሩ ነው ከርከታቸው በለጠ ነበር። ውድ ያዱ ቤተሰቦች ያዳመጣችሁት የነበረው በተለይ ከዚህ ከዲጂታል ዓለሙና እንደዚሁም ደግሞ የቀደም ሲልም በኢትዮጵያ ደራሲያን ማህበር አካባቢ የነበሩ ድጋፎችን የተሰጡ ድጋፎችን የተመለከተ ነው ያብራራልን። በተለይ ከዚህ ከዲጂታል ዘመን ጋር ያለው እሱም እንግዲህ ዲጂታል ኢትዮጵያ ዲጂታል ወርልድ እንዴት ነው የሚለውን በደንብ ማየት ይፈልግ ይሆናል። ምናልባት በዲጂታል ለሚጠቀመው አንዳንድ ኢትዮጵያ ደራሲያን ማህበር አካባቢ የሚመጡ ጥያቄዎች አሉ። መጻፎቻችሁን በዲጂታል እናድርገው እንደዚህ አይነት ሽያጩንም በዛ እናድርገው የሚል ፕሮሰሱ ሂደቱ በጣም ሰፊ ነው። እንደልከው ገናነን ወደዛ ጉዞ ውስጥ ለማድረግ ገናነን እሱንም ጉዞ ቶሎ ሆኖ እንኳን ያንን በአግባቡ የያዘው የቴክኖሎጂ ተቋም ቢኖር ደግሞ በጣም ጥሩ ነበር። በዛም ደረጃ ለምሳሌ ልክ አሳታሚና ከፋፋይ እንዳለው ሁሉ በዲጂታሉም ማለም ደግሞ በደንብ ያንን የሚሰራ ነገሮችን ቀለል አድርጎ በቀላሉ ቢያንስ ተማሪዎች በትምህርት ቤት ቤተ መጻሕፍቶቻቸው ላይ ባሉ ኮምፒውተሮች በመኖች ማግኘት የሚችሉበትን መንገድ እንደዛው ቢሰራበት ያ ደግሞ እንግዲህ በሂደት 5 6 10 አመት ውስጥ የሆነ ቦታ ይደረሳል ተብሎ ይታሰባል። ነገር ግን አሁንም ኢትዮጵያ ከዚህ ከሃርድ ኮፒ ወይም አሁን ከምንጠቀምበት ከመጻሕፍት ለመውጣት በጣም ከባድ ነው። ረጅም አመት ይፈጅባታል። ገናነን በጣም ገናነንና ያ ባቱ አሁንም ትኩረት የሚያገኝ ይመስለኛል። ቅድም ጋሽጌታቸውም ዶክተር ሲሳይም ያነሷቸው ነጥቦች መንግስት ሚያቸው ይመስለኛል በጣም እርግጠኛ ነኝ። ከዛ አንጻር እስኪ ወደ ሩሲያ ትንሽ ወጣ ልበልና ለማየው አለ ከሩሲያ ስነ ጽሁፎች ጋር ከፍተኛ ቁርኝት ስላለና በቅርበትም ስለምትከታተለው ምን ሩሲያ ምን ታስተምረናለች? ዲጂታል ናት ወይስ እንደኛው? እዛ ጋር ከሜዲያ በፊት ግን መጀመሪያ ጥቂት ነገር ማለት ፈልጋለሁ ባጭሩ። ለምሳሌ አሁን እናንተም እየተነጋገራችሁ አላችሁት እኔ ለየት ባለ መንገድ እያዳመጥኳችሁ የነበረው ነገር ምንድነው? ዛሩን ትታችሁት ስለ ችግኙ ነው የምታወሩት። ስለ መጽሐፍ ባት ላይ ስለተጨመረበት መጀመሪያ ነውኑ ወጥቶ በባት ነው የሚሸጠው። ትልቁ ዋናው ነገር ማለት ነው ወረቀት መጀመሪያውኑ ለክዠሪየስ ማቴሪያል ተብሎ ተመድቦ ነው ባት የሚወጣለት። እንግዲህ ህፃናቶች የሚማሩበት አይደለም ማንኛውም ሰው ዕውቀት የሚያገኝበትን ማለት ነው። ወረቀት ዋጋ ጨምሯል በየትኛውም ሀገር እሱ ግልጽ ነው። እነ ህንድ ሰብሲዳይዝ ያደርጋሉ። እነ ኬንያ ሰብሲዳይዝ ማድረግ አንችልም ብለው ሲሉ ከመራባያን ጋር ባላቸው የጠበቀ ግንኙነት ወርልድ ባንክ
ትልቅ ድጋፍ ያደረገላቸው ሰብሲዲዝ ያደረጉ ነው ይቀንሳሉ ወደ ህንድ ስንሄድ ሮያሊቲ ፊ የሚባለው ፍሪ ናቸው ነፃ ናቸው ማክሚላን ቡክስም ብለህ ብትለው ባንታም ቡክስም ብለህ ብትለው ህንደር በነፃ እንዲታተም ፈቅደውላቸዋል ለምን አሁን ለደረሱበት የቴክኖሎጂ ከፍተኛ እድገት ወይም እመርታ ሊያሳዩ የቻሉት መጽሐፍ በማንበባቸው ነው ማ ህንዶች ሀገር ህገ መንግስት ያስለወጡ ናቸው በቴክኖሎጂው በሶፍትዌር ቴክኖሎጂ ችሎታቸው ማንም ይተካቸው የማይችል ባለመሆኑ የህገ መንግስት አስቀየሙ አሁን ህንዶች ጀርመን ውስጥ ገብተው ነው የሥራ ፈቃድ አግኝተው ተወዳድረው አሸናፊ ሆነው እየሰሩ ያሉት በእነት መጽሐፍት በብዛት በማንበባቸው በከፍተኛ ሁኔታ ድጋፍ አድርገውላቸዋል ይሄ ለበት የተደረገ ድጋፍ ነው እንደምትመርቱት ብለን ስንልም ወረቀት በአብዛኛው ፊንላንድ ብራዚል ቻይና ኢንዶኔዥያ ራሻ በተወሰነ መልኩ እና አፍሪካ ውስጥ ደው አፍሪካ ጥቂት አላት አሁን ወደ ህትመትም ደረጃም ወደ ማተሚያ ቤቶች ደግሞ ስንመጣ ብራዚል በኮሮና ጊዜ ብዙ ህዝቧ ወደ ካቶሊኩ እምነት ወደ እምነታቸው መመለስ ይጀምሩና መጽሐፍ ቅዱስ ይፈልጋሉ መጽሐፍ ቅዱስ ሲፈልጉ መጽሐፍ ቅዱስ እምነቱት ብራዚሎች ቀደም ሲል ከአሜሪካ ነበር ለምን መጽሐፍ ቅዱስ የሚታተመው በ30 ግራም ወረቀት ማለት ነው 30 ግራም ወረቀት ላይ ደግሞ የሚያትሙ ማሽኖች ከጃፓንና ከስዊድን የሚመጡ እና ሶልና እና የዚህ የጃፓኖች መኪኖች ናቸው እነዚህ ወረቀቶች በጣም ተፈላጊ ናቸው ስለሚባል የወረቀት ዋጋ እየጨመረ መጣ ወደ ሲን መጣ ግን አሁን ሩሲያ መጽሐፍ ማለት የጥበብ መጀመሪያ ነው አንድ ህፃን ተወልዶ ማዳመጥ በሚችልበት ደረጃ ወይም ደግሞ በሚታቀፍበት ደረጃ ወይም ደግሞ እናትየው አጠገብ ሜትሮ ውስጥ ወይም አውቶቡስ ውስጥ ወይም ታክሲ ውስጥ ራሱን ችሎ መቀመጥ ከቻለ ተረት መጽሐፍ እየተነበበለት ነው የሚያድገው ያ መጽሐፍ ደግሞ ከፍ ያለ ሳይዝ ያለው ነው ትልቅነት እንዲሰማቸው ማልቅነት እንደሆነ ፎቅ እንደገና ተለቅ ያለ ነው የምታነበው እናትየው ሆና ግን ለህፃኑ ከፍ ያለ ፎንት ተደርጎለት ሰላም ያሳደጓቸው ነው የሚመጡት ይሄ ክሪያን በነበረበት ጊዜ ራሱ ማንም ሰው ማንበብ አለበት በቃ እውቀት የጥበብ መጀመሪያ ነው የሚለው ነገር በውስጣቸው ስለሰረጸባቸው የመጽሐፍ ህትመት ነገር በጣም ከፍተኛ የሆነ ፍቅር አላቸው ይሄ የሚባለው ነገር ያሳስባቸው አይደለም አንደኛ ድሮ ከመናቃት ይሄ የኮሙኒስት ፓርቲ የሶቪየት ኮሙኒስት ፓርቲ ሂስትሪ አለ ምን ማሩ ማንኛውም ሶቪየት ህብረት የተማረና ከ9ኛ ፎቅና ከ10ኛ ፎቅ ላይ ከመኖርበት ሆስቴል ልክ ያ ከፒኤስኤስ የሚባለውን የኮሙኒስት ፓርቲ ትምርቱን እንደጨረስን እናነበትን መጽሐፍ በመስኮት እንወረውራለን ሰው አለ መኖሩን ወደ አስፋልቱ ማለት ነው ካላም ተነስቶ ምድር ተምዘግዝጎ ሲወርድ አይገነጠልም ነበር የዛ መጽሐፍ ዋጋ ስንት ነበር መሰላችሁ ከ14 እስከ 25 ኮፒክ ነበር ሳንቲም ማለት ነው ይደርስ ነበር አሁን ይሆን በታይነት ደረጃ እየተሰሩ ለህፃን የሚታተሙ የሚያሳትሙ ደን ሲኑ ተጨማሪ 20% ሽልማት ይሰጣቸዋል በዚህ ምክንያት ይሄ አሁን አዲሱ ትውልድ ለሀገሪቱ መጻይ እድል ወሳኝነት ስላለው ማለት ነው ስለዚህ ነው አሁንም ሩሲያ እኮ በዚህ በጦርነት አጣብቂኝ ውስጥ ከሁሉም የመራባያን ሀገራት ጋር ጦርነት በገጠመች ሰዓት ጦርነቱ ወደ ዲጂታላይዝ ሆኖ ባለበት ሰዓት የሩሲያ ወጣቶች ጥሩ ትምህርት በመታቸውና ጥሩ ወጣቶች በመሆናቸው ምክንያት በዚህ ለዘመናዊው የጦር ሜዳ ታክቲክ ከፍተኛ አስተዋጽኦ ያደረጉ ነው ያሉት መከላከያ ሚኒስቴር ውስጥ በነገራችን ላይ በዚሁ አጋጣሚ ከዚህ ከዲጂታል ከመጠቀም መጽሐፍ ማንበብ ጥቅም እንዳለ በየራቸው ምንም እንኳን
ካምፑ የሩሲያ ግዛት በዲጂታላይዝ ቢሆንም ያውም በ5G ደረጃ ቢሆንም አሁን የመጽሐፍ ጥቅም አለው። ለዚህም ነው በዛ አመት ለምሳሌ በማቴማቲክስ በፊዚክስ እና በኬሚስትሪ ፈተናዎች ደቡብ ኮሪያ ላይ እና ጃፓን እና ቻይና በተደረጉት ውድድሮች ከ5 እስከ 7 የወርቅ ሜዳሊያ ያገኙት ሩሲያውያን ተማሪዎች ናቸው። እነዚህ ሰዎች በማወቃቸው ነው። ስለዚህ ለመጽሐፍ ህትመት የመጀመሪያ መሰረታዊ የሆነ ወረቀት ነውና ወረቀቱ ራሱ እዚህ መታተም እንዲችል ምንም የወረቀት ፋብሪካ ወጭቻ ነው የነበረው። እሱም ኑር አይኑር አላቅም በረሚሳራው ማሽነሪዎች ማሽኑስ እየቦነነ ብናኝም ስለነበረው ጥራትም ስለሚያንስ ስለነበረ ነው። ለምን ከባዛፍ ፐልፕ ስለሚሰራ ማለት ነው። ከፍተኛ ጥራት ያለው ወረቀት የሚመረተው ከቀርከሃ ከማን ነው ምንድን ይባል ቀርከሃ ከቀርከሃ ነው። የቀርከሃ በተለይ ህንዶች ተነስተው አሶሳ ላይ አሰሳ አድርገው ነበር እዛ ፋብሪካ ለመክፈት ማለት ነውና ሀገራችን ይሄን ለወረቀት የሚሆን ፐልፕ በቂ ያለን። ስለዚህ ይሄንን ፋብሪካውን ለማስፋፋት በዚህ ሙያ ላይ ለሚሰማራ ደግሞ ድርጅትም ሆነ ኢንቨስተር ፎሬን ኢንቨስትመንትም ቢሆን አምጥቶ ይሄን ነገር ካልተሻሻለ አሁን እኛ ምን ወያየው ነገር ፍጹም ተቀባይነት ላይ ኖረው ይችላል። ምንሽጣው ምን ያህል ነው የሚለውን ነገር ቀደም ዶክተር ሲሳይ እንዳለው ብሎ አሰስ ማድረግ ቢቻል ምንቱ በነውስት የፋፍሽ ያጨራሱ ስንት ነው እና የዩኒቨርሲቲ ትምህርት ቤት ዩኒቨርሲቲ ተማሪዎች ከሴድ ወይም ደግሞ የኖርዌይ ኤምባሲ ወይ ሳምብሊ ድግላቸው ነው እንጃ በተታተመው አይደለም። ስለዚህ በቁስል ላይ ሌላ ደገና ጮመጨመር ነው የሚሆነው። በጣም አመሰግናለሁ አለማየሁ አሊ ነበር። ውድ ያሉ ቤተሰቦች ቀደም ሲል ተከታተላችሁት የአለማቀፉንም የሩሲያንም የመጽሐፍት ህትመት እና ከዚህ ከአሁኑ ደግሞ ከዲጂታል ዓለም ጋር ያያይዞ ያወጋን የራሱ ልምድ ነበር። እጅ ጋር እጅ አመሰግናለሁ። እንግዲህ ሰብሰብ ያደረግነው እንድንሄድ አሁን የተነሱት ሐሳቦች አሁን ሀገራችን ኢትዮጵያ ወደ 50 የሚጠጉ ከፍተኛ ትምህርት ተቋማት የተከፈቱበት ነው። በጣም ብዙ ሺህ በመቶ ሺዎች ምናልባትም ወደ ሚሊዮን የሚጠጉ ተማሪዎች አሁን እየተማሩ ያሉበት ነው። አሁን ደግሞ ወደፊት በመዋለ ሕጻናት ላይና ለልጆች ትምህርትን ለማድረስ ከፍተኛ የሆነ እቅድ አለ እና ትምህርት ላይ ሰፊ ስራ ታቅዷልና ከዛ ጋር የተያዘው ትምህርት ሲባል ከመጽሐፍት ጋር የተገናኘ ነው። ከህትመት ጋር ከወረቀት ጋር የተገናኙ ነገሮች ናቸው። ይሄ ዲጂታሉ እንዳለ ቢሆንም ዞሮ ዞሮ ኢትዮጵያ ውስጥ ስላለ ማለት ነው እና መጽሐፍት እንዱ ስናያቸው በድን ይመስላሉ። በውስጣቸው ግን ያው ብዙ ታሪክ፣ ብዙ ተንቀሳቃሽ ፍጥሯን ያሉበት፣ ብዙ ጦርነት፣ ብዙ ሰላም፣ ብዙ ሰራዊት ማአት ነገሮች ነው ያሉበት። እስትንፋስ አላቸው ውስጣቸው እና እንደዚሁ በውስጣቸው ስናነብ ህይወትን ነው የምናገኘው እና አገራችን ከያዘችውም እቅድ አንጻር ትውልድንም ከመቅረጽ አንጻር ይሄ አሁን የወጣው ህግ እንዴት ተደርጎ መሻሻል ይችላል? ምን ሐሳብ ትሰጣላችሁ? አመሰግናለሁ ጥቤ። እንዳልከው መጽሐፍት ህይወት አላቸው፣ ምንም ጥርጥር የለውም። በጣም የተለያየ አይነት ትምህርት የምናገኝባቸው፣ ልምድ የምንቀስምባቸው፣ እውቀት የምንገበይባቸው፣ ከዚያም አልፎ ክህሎት፣ በተለይ የአነጋገር ዘዬ ቋንቋን የቋንቋ ችሎታችንን የምናሳድግባቸው ናቸው። ይሄ አንድ ግምት ውስጥ መግባት መቻል አለበት። ምናልባት የሌሎች ሀገሮችን ተሞክሮ ቅድም አሌክስ ያነሳው ነገር አለ። አንድ ጥቅል ጥናት ነበረ የዓለም አታሚዎች ማህበር የሚባል ተቋም በ2018 በ134 ሀገሮች ላይ ጥናት አድርጎ ነበረ የተጨማሪ እሴት ታክስ ይጥላሉ አይጥሉም የሚለው እና ከዚህ ውስጥ 54 ሀገሮች ወይም 40% የሚሆኑት በመጽሐፍት ላይ የተጨማሪ እሴት ታክስ አይጥሉም ወይም ግዴታ ውስጥ አላስገቧቸውም፣ ነጻ አድርገዋቸዋል። ይሄ ምንድን ነው የሚያሳየው ብለን መመልከት እንችላለን። ጎረቤታችን ኬንያ ከእነዚህ ሀገሮች አንዷ ነች። ናይጄሪያ፣ ጋናን የመሳሰሉት የአፍሪካ ሀገሮች በተመሳሳይ አይነት ሁኔታ ውስጥ ናቸው። በዛ ጊዜ በጥናቱ ኢትዮጵያ ባትካተትም ቅድም በገለጽኩት አዋጅ መሰረት የተጨማሪ እሴት ታክስ ከዛ ነጻ የነበረበት ሁኔታ ነበረ መጽሐፍ።
ከዚህ አይን ካየ ነው እርግጠኛ ነኝ ጠቅላይ ሚኒስትሩም እንዳልኩት የማህበራዊ ጉዳዮች አማካሪው ዲያቆን ዳንኤል ክብረትም ለጉዳዩ ትኩረት ከሰጡት ችግሩ ያን ያልከባር ነው የሆናን በያላምንም የገንዘብ ሚኒስቴር ሰዎችንም ሁለቱም ማህበራት ተቀናጅተው ለመስራት አንድ የተስማሙበት ነገር አለ። ከኢትዮጵያ ደራሲያን ማህበር ቀድመው የሐዋጅ እንደወጣና ስራ ላይ እንደሚውል ሲያውቁ የአሳታሚዎችና ያታሚዎች ማህበራት አመራሮች ወደ ገንዘብ ሚኒስቴር ሄደው ነበር። ደብዳቤ ጽፈው እንደሄዱ ነግረውናል። እና የሆነ ባለስልጣን አግኝተው አነጋግረው በቀጣይ እንነጋገርበታለን መፍትሄ እናፈላልጋለን እንዳሏቸው የገለጹበት አጋጣሚ ነበርና የኢትዮጵያ ደራሲያን ማህበርም በዋናነት እንደውም የሐላፍነቱን ወስዶ ካታሚዎች አሳታሚዎች ጋር ካንባቢያንም ጭምር በማቀናጀት ወደዛ መሄድ የገንዘብ ሚኒስቴር ሐላፍነቱን ተነሳሽነቱን እንዲወስድ መግፋት ሚኖርብን ይመስለኛል። ከሁሉ በላይ የህፃናትን ሁኔታ ማሰብ ቀደም ተበይ ማንስተዋል አሌክስም እንደዛው እንግዲህ ህፃናት ሲባሉ ከጽንስ አሁን እንደውም ምንድነው እየተባለ ያለው አንድ ሺህ ቀን ሀገር በአንድ ሺህ ቀን ይገነባን የሚል ነገር አንድ አዲስ አስተሳሰብ እየመጣ ነው። ይሄ ምን ማለት ነው? ሀገር በአንድ ሺህ ቀን ጽንስ ከጽንስ ጀምሮ ሁለት ዓመት እስኪሞላው ድረስ ከተወለደ በኋላ ያሉት ቀናት ተቆጥሮ አንድ ሺህ ይሆናሉ። 9 ወር በእርግዝና ይቆያል። 9 × 30 270 ቀናት ናቸው። ቀሪዎቹ 730 ቀናት የሁለቱ ዓመት ተደምረው ናቸው የሚሆኑት። 365 ቀን ሲባዛ በሁለት ማለት ነው። ስለዚህ ሀገር በአንድ ሺህ ቀን ነው የሚገነባው። ከጽንስ ጀምሮ ህፃን ተገቢውን እንክብካቤ ጥበቃ ያስፈልገዋል። ከተወለደም በኋላ አስፈላጊውን ድጋፍ ምክር ብቻ ሳይሆን ገንዘብ ምግብ ብቻ ሳይሆን ቅድም እንዳለው በተረት መልክም ሊሆን ይችላል በተለያየ መልኩ አእምሮም እያደገ እየበሰለ እንዲመጣ ያስፈልጋል። ይሄን ማድረግ የሚጠይቅ ነገር አለው። በቅርቡ አንድ መጽሐፍ ታትሟል። ሀገር በአንድ ሺህ ቀን የሚል ወይዘሮ ፍሬያለም ሽባባው ከልምዷ ህጻናት ላይ እየሰራች ካየችው እውነታ ተነስታ ከዛ በኋላ ዓለም አቀፉን ተመክሮም የኢትዮጵያን ሁኔታን ተጨባጭ የሚዳስስ መጽሐፍ አበርክታለች። ያ መጽሐፍ በልጆችም መነበብ አለበት፣ ወላጆች ማንበብ አለባቸው። ከዛ ትምህርት ስለሚወሰድ ማለት ነው። ሌላው በውይይት ሂደታችን ላይ ታስታውስ ከሆነ አንድ ከ30 በላይ የህፃናት መጽሐፍትን ያሳተመ ትክክል ገና የሚባል ደራሲ ምርር ብሎ ነበር የተናገረው። ከዚህ በኋላ የህፃናት መጽሐፍ ለማዘጋጀት እንትኑ የለኝም፣ ምክንያቱም እንኳን ተጨማሪ እሴት ታክስ ተጥሎበት እስካሁንም የነበረው ሁኔታ አበረታች አይደለም። ለምን? የህፃናት መጽሐፍት በስዕል መዋብ አለባቸው። እንደተባለው ፎንቱ ከፍ ማለት አለበት፣ ህፃናቱም ለማንበብ እንዲቀላቸው አትራክቲቭም እንዲሆን ሳቢ እንዲሆንም ስለሚያስፈልግ፣ ያ ማለት ትንሽ ሐሳብ ግን ብዙ ገጽ የሆነውን ማለት ነው። ለዛ ብዙ ገጽ የሚወጣው ወጭ ምን ያህል ከፍተኛ እንደሆነ መገመት እንችላለን። ይሄን ግምት ውስጥ አስገብቶ የህፃናት መጽሐፍት እነዚህ በቀጥታ የትምህርት መጽሐፍት ላይ ሆኑ ይችላሉ፣ በቀጥታ የትምህርት አጋዥ ተብለው በሆነ ሳብጀክት ላይ ላያተኩሩ ይችላሉ። አሁን እየታሰበ ያለው ምንድን ነው? ባዮሎጂ ላይ ያለ አጋዥ መጽሐፍ ሂሳብ ላይ ወይም እንግሊዘኛ ላይ ወይ አማርኛ ላይ አይነት እንዲሆን ነው እየተጠበቀ ያለው። ልክ ለትምህርት የሚጠቅመው ነገር ይሄ ነው ብሎ የማሰብ ነገር አለ። ግን ሁለገብ እውቀት፣ ሁለገብ ግንዛቤ የተሻለ ነገር ይዘው እንዲወጡ ካስፈለገ የህፃናት መጽሐፍት ሊበረታቱ ይገባቸዋል። እንደውም መንግስት በቀጥታ ሊደግፍ ሊደጉም የሚችልበት ሁኔታ መታሰብ ያለበት ይመስለኛል። ሌላኛው ይሄ ከዲጂታል ኢትዮጵያ ጋር ተያይዞ ምንም የሚጋጭ ነገር የለውም። ኦኬ፣ ዲጂታል ኢትዮጵያም ወይም ዲጂታል የሆነውም መጽሐፍት ሊገኙ ይችላሉ። ኢቡክ ተብለው ነው የሚወሰዱት፣ በነጻ አይደለም የሚገኙት። እነሱም በዚህ ጥናት ውስጥ አንዱ የተመለከተው ነገር መጽሐፍት በሶስት ይከፈላሉ። አንደኛው ህትመት ነው፣ በተለመደው መልኩ መጽሐፍቱን የምናገኝበት ነው። ሁለተኛው ኢቡክ የሚባለው ነው፣ ኤሌክትሮኒክስ ቡክ ማለት ነው፣ በኤሌክትሮኒክስ መንገድ የምናገኘው መጽሐፍ ነው፣ እሱም በሽያጭ ነው። ሶስተኛው ኦዲዮ ቡክስ የሚባሉት ናቸው። አሁን ላይ የመጣ ያለ አንድ ዘዴ የጻፍከውን ነገር ወይም ውስጥ ያለውን ነገር ስርዓት አስይዘህ ታነበዋለህ እና ሪከርድ ይደረጋል። ስለዚህ ሪከርድ ይደረጋል በመስማት በትረካ መልክ ይቀርባል። እየሰማህ ኦዲዮ ቡክ የምታገኝበት ሁኔታ አለ። እነዚህ ሶስቱ አይነት መጽሐፍት ግን ወጪ አላቸው፣ ዝም ብለው ወደ ነጻ አይገኙም።
ዲጂታል ስለሆነ ፈልገህ እዚህ እንትኑ ላይ አታገኘውም። ሰብስክራይብ ማድረግ አለበት፣ ገንዘብ መክፈል አለበት፣ ሌላም ሌላም መታሰብ አለበት። አንድ እሱ። ሁለተኛው ፕራክቲካሊም የሚቻል አይደለም። በቅርብ እኔ ከአንድ ዓመት ተኩል በፊት ወደ አውሮፓ ሄጄ ነበር። አንድ ሁለት ሶስት ሀገሮችን የማየት እድል ገጥሞኛል። የዩኒቨርሲቲዎቹ ቤተ መጻሕፍቶችን ገብቼ አይቻለሁ፣ እዛ ሁኛ አንብቤያለሁ። አሁን ድረስ እዛ ያለው አንባቢ ቤተ መጻሕፍቱ ትላልቅ ናቸው። እኔ አንዱ እንደውም ቅናት የነበረኝ እንዲህ አይነት መጽሐፍት ቤት ይኖረን ይሆን የሚል ነበር። እና ለዚህ ጥያቄ አብረሁት መለሰልኝ። በጣም ነው የተደሰትኩት አብረሁትን ሳይ። ደግሞ በሚገርም ሁኔታ እንትኑም ዲዛይኑ የመጽሐፍት ቤቱ አቀማመጥም ጣሊያን ሀገር ያየሁት እንትን የሚያስቀና ነበረ። ከስድስት ሰባት ዓመት በፊት ነው ያን ያየሁት። አሁን በቅርብ በሁለት ዓመት አካባቢ ሄጄ ያለሁ ፈረንሳይ፣ ስዊዘርላንድ እና የመሳሰሉት አካባቢዎች ነበር ለመሄድ የሞከርኩት። እና የታዘብኩት ነገር አሁንም አንባቢው እዛ አለ፣ ቤተ መጽሐፍታቸው ላይ አንባቢው አለ፣ ሪሰርቸሮች እዛ ናቸው ያሉት። መጽሐፍትን ከምረው ነው ጠረጴዛቸው ላይ መርጠው እንትን ከሸልፋቸው ወይም ከመደርደሪያ ሄደው የሚፈልጉትን ነገር መርጠው በሁለቱም አቅጣጫቸው መጽሐፍትን ደርድረው ነው እያነበቡ የሚጽፉት። ሶ አሁንም ድረስ አውሮፓ ባልተቀየረበት፣ አሁንም ድረስ አሜሪካም እንደሰማ ነው ከዛ ባልወጡበት፣ እኛም ሀገር እኮ ተሞክሯል እኮ ይሄ ወረቀት አልባ አንዳንድ ቢሮክራሲ ተብሎ የአየር መንገድ የሞከረበት ሁኔታ ነበር። ጋሽ ጌታቸው የበለጠ በምሳሌ ያስረዳናን። ግን አሁንም ድረስ እኮ ከወረቀት አልወጡም። ቢያንስ ቦርዲንግ ፓስ በወረቀት ነው አለ ታትሞ የሚሰጠን። ዝም ብሎ አይደለም፣ ደረሰኝ ሲጠየቁ በወረቀት ታትሞ ነው የሚሰጠን። ሰው ይሄን ማስወገድ አንችልም፣ መቀነስ እንችል ይሆናል። ከሁሉ በላይ ደግሞ አደጋው አንደኛ ስማርትፎን ያለው ሰው ስንቱ ነው በኢትዮጵያ? በነገራችን ላይ አሁን 120 አይደለም 130 እንደደረሰ የዩኤን ፖፑሌሽንትን አብስሯል። 130 ሚሊየን ህዝብ ውስጥ ስንቱ ነው ቴክኖሎጂን የማግኘት እድል ያለው? ኮምፒውተር፣ ላፕቶፕ፣ ከዛ ሞባይል ካለው ሰው እንኳ አሁን በቅርቡም ጠቅላይ ሚኒስትሩ ሲያነሱ ነበር ወደ 70 ሚሊዮንም የሆነ ኢትዮጵያዊ ሞባይል ተጠቃሚ ሆኗን ብለዋል። ግን ምን ያህል ስማርትፎን ይጠቀማል? እዚህ ውስጥ ለማንበብ የሚሆን ነው ወይ? ኔትወርኩስ ራሱ አሁን ያለው የሀገራችን ኔትወርክ ቅድም ፋይፍ ጂ ሲል ነበር አሌክስ፣ እኛ ሀገር ላይ ያለው ፋይፍ ጂ ያለባቸው ከተሞች የትኞቹ ናቸው? የትኛው ስልክ ነው ፋይፍ ጂ የሚሰራ? የትኛው ስልክ ነው ከስሪ ጂ አልፎ ፎር ጂ አልፎ ፋይፍ ጂ ላይ የሚሰራው? አሁን በዚህ ደረጃ ከታየ የተመቸ ነገር በሌለበት ሁኔታ እንደዚህ ማሰብ በጣም አደጋ ነው። ሌላው በጣም አደጋ ልጆቻችንን ማየት ትችላላችሁ። እኔ ልጆች ገና ህጻናት ናቸው፣ ዘግቼ ነው የወለድኩት። ስገባ ከእጅ የሚቀሙት ሞባይሌን ነው። እኔን አንዴ ሰላም ካሉኝ በኋላ ትኩረታቸው ሞባይሌ ላይ ነው። እጄ ላይ አለ የለም? እጄ ላይ ከሌለ ኪሴ ላይ ነው የሚፈትሹት። ከዛ በኋላ ሄደው ጨዋታ ወይም የሚፈልጉት እነሱ ነገር አላቸው። ኢቭን እኮ እዚህ ውስጥ ትምህርትም አለ፣ ትምህርታዊ የሆነው ነገር ላይ አይደለም የሚስባቸው። ካያችሁ ነጻ ካደረጋችኋቸው ማለት ነው፣ ካልተቆጣጠራችኋቸው፣ አይ እዚህ ውስጥም እኮ ትምህርት ጌሞች አሉ ብለህ የቋንቋ ትምህርት አለ፣ የሌሎችም ሰብጀክትስ አሉ። ወደ እነሱ እንዲገቡ ካልገፋቸው፣ ነጻ ከተለቀቁ ወደ ፊልም ወደ አልተፈለገ ችግር ውስጥ የሚከት አይነት ሱስም እየሆነ የሚሄድበት ሁኔታ አለ። ስለዚህ ከወላጆች ይርቃሉ ህጻናት። አይታችሁ ከሆነ አሁን እኮ ወደ መኝታ ቤታቸው ነው ዘሎ የሚገቡት። ከትምህርት ቤት ይመጣሉ፣ ደብተራቸውን ሻንጣቸውን ጥለው ዘለው መኝታ ክፍላቸው ይገቡና ይዘጋሉ። አጫዋች ስልክ አላቸው፣ የአእምሮ ጭንቀት። ስለዚህ እንዲህ አይነቱ አደጋ አንዳንዱ የአውሮፓ ሀገሮችንም ልምድ ሲታይ እንዲህ አይነት ነገር ልጆች ከወላጆቻቸው እየራቁ ወይም ወላጆች ልጆቻቸውን የሚያገኙበት ጊዜ እያጠረ በስራም ምክንያት በዚህኛውም ቴክኖሎጂ ምክንያት ችግር እያመጣ ነው። ስለዚህ አንዳንድ የጥቅሙና ጉዳቱን ማመዛዘን ይጠይቃል። ያን ታሳቢ ያደረገ የመፍትሄ እርምጃ መውሰድ ያስፈልጋል። አዲስ አበባ ከተማ እንግዲህ በኮሪዶር ልማቱ፣ በመንገድ ስፋቱ፣ በአበባ ውበት፣ በአደባባይ እዛ መካከል ደግሞ ወንበሮች ምና መቀመጫ ማረፊያ እንደዚህ ተደርጓል። ይህ አንድ ጥሩ ነገር ነው ለአዲስ አበባ፣ ሌሎችም እየሞከሩ ይመስለኛል። በዚህ እናመሰግናለን። ሁለተኛ የአዲስ አበባ መስተዳድር ተማሪዎችን በምግብ በትምህርት መርጃ መሳሪያ በዩኒፎርም ይደጉማል። ይሄም መልካም ነው፣ ዜር ይስጥልን። ግን እነዚህ የተሰሩልን ወንበሮች በየመናፈሻው ምን እንዲደረግ ነበር መንግስት ያሰበው? ቁጭ ብለው ሰዎች
ወጭ ወራጁን እንዲያዩ ነው ወይስ ካቦቹ ጋር ያያወሩ አይድን ቃይጉድ ነገር ይሉ ወጭ ወራጁን እንዲያነቡ ነው ወይንስ ጋዜጣ መጽሐፍ ይዘው እንዲያነቡ ነው? በጣም ቆንጆ ቆንጆ ስራ ባይጀምሩም መጽሐፍ ቤቱ ተቋቁሟል እናመሰግናለን። እዛ ጎን መጽሐፍ ጋዜጣ መሸጫ ታስቧል ካልታሰበስ ምንድነው? ይሄንን እኔ ክብርት ከንቲባችን ወደ 800 ሺህ ህፃናት በቀን አንዴ ነው ያሉት ሁለት ጊዜ የሚመግብ መንግስት የትምህርት መርጃዎችን የሚያቀርብ መንግስት ለስጋችን ጥሩ ነው ግን ለመንፈሳችንስ እንዴት አልታሰበም? ነገራችን ላይ በቢሊዮን የሚቆጠር በጀት ነው ለዚህ የሚመደበው እና እንደው አሰብኩና ወደ ቀድሞ ስራ የተመለሼ ምን ያህል ሊያተርፍ ይችላል ቢድሮ ወረቀት ሳዝ እንግዲያው እንዳትስቁ እንጂ በሳንቲም ደረጃ ነው የምንገዛው። ዛሬ አንድሪም በፊት 18 ብር ነበር እኔ በነበርኩ ጊዜ የሚሸጠው አንድሪም ማለት 61 በ86 ወይም 700 ወረቀት 4000 A4 ወረቀት ማለት አዎ። አሁን ስንት እንደገባ ታውቃላችሁ? ወደ 3000 ምናምን ብር ነው የገባው አንድሪም። እና ምን ነው አዲስ አበባስ እንደው እንዴት ይሄን ኮሪዶር ላይ ሰርቼ መቀመጫ ሰርቼ ያበቦች ማረፊያ ሰርቼ ምን ያንብቡ ብለውስ እነ ወንድሜ ዶክተር ሲሳይ አትነጋገሩ እናንተስ እዛ ምክር ቤቱ ላይ ይሄን ነገር ቢታሰብ ጥሩ ነው። በጣም ነው አመሰግነው ጋሽ ጌታቸው በለጠ እንደዚሁም ዶክተር ሲሳይ መንግስቴ በአሃዱ ሬዲዮ ቀርባችሁ ይሄንን የመሰለ በኢትዮጵያ የመጽሐፍት ዋጋና በንባብ ላይ በመጽሐፍት ላይ በልጆች ላይ በውቀት ላይ በአጠቃላይ ስላደረጋችሁት ቆይታ እጅግ አድርጌ አመሰግናለሁ።